ተመልካቾቻችን እንግዲህ በመከታተል ላይ የምትገኙት የብርቶቹን ፕሮግራም ከድሬዳዋ ቴሌቪዥን ነው። ከመሸጋገሪያ በኋላ ደግሞ ተመልሰን የምንገናኝ ነው የሚሆነው። ከዘቢባ ጋር ጨዋታችን አሁን ይቀጥላል። ኢናጉሬሽን ላይ ያው በኦክቶበር 2021 እንደ ፈረንጅ አቆጣጠር የሴት ተማሪዎች እና ሌጋል ፕሮፌሽናልስ ኔትወርክ የሚል እንቅስቃሴ ጀምሮ ነበረ። አላማው ምንድነው? እንደምታዩ ይሄ የሴትና የሴት የኩልነት ጉዳይና የኢንፎርመንት ጉዳይ ታየው ለምደናል you know just የተለመደ ዘመናዊ ሆኗል እና ምን ያሳስበኛል እኔ ማቀነቀነው ማሳሰብ ምንድነው? የሰው ልጅ እንደ ሰው ወርዝ መደረግ አለበት፣ ቫልዩ መደረግ አለበት። ጸታ ሴት ወንድ መባሉ የሚያመጣው ምንም አይነት ለውጥ የለም። ኦፍ ኮርስ ማከብረው ባዮሎጂካል ልዩነት አለ፣ ተፈጥሯዊ ሆኖ ነገሮች ሪስፔክት ማድረግ ያለብን ፈጣሪ ያስቀመጠልን ነገሮች አሉ። እሱ በጣም ተገዥነኛ አከብራለሁ። ግን ምድር ላይ በሚሆኑ በሚሰሩ ስራዎች ጭንቅላት እጅግር በሚሰለው ነገር ላይ ልዩነት የለም። ስለዚህ እዛ ነገር ላይ ሴቶች እኩል እድል ባለመሰጠቱ ከታጀው ነው። ለምሳሌ የኔ እንኳን ስፔሲፊክሊ ብትጠይቂኝ እኔና ወንድሜ ስናደርግ እኔ ቤት ስራ ሰራለሁ፣ እሱ ይጫወታል መጥቼ ኩካረጋለሁ እና ምንም ማራለሁ በርደኑ ማለት ነው። እና ሴት ወንድም እኩል ድል ከተሰጠው ሴት ትችላለች። የቻሉ ብዙ ሴቶች እያየን ነው አይደለ? ስለዚህ ኦፖርቹኒቲውን እንስጥ ነው። ስለዚህ ይሄ ነገር እንዲሆን ደግሞ ምንድነው ስትራቴጂክ ኢንተርቬንሽን ይፈልጋል። እንደምታውቂው የዘላቂ ልማት ግብ የዩናይትድ ኔሽንስ ማለት በ2015 የጀመረው አሁን 2030 ላይ እንግዲህ ኦሬዲ ግማሽ አመቱን ጨርሰናል። ታይም ፔሪዮዱ ሀገራችን በብዙ ቀውሶች ውስጥ እያለፈች ነው ያለችው። ጌታ ያግዘናል እናልፋለን ብዬ ተስፋ አደርጋለሁ። ተስፋችን ፈጣሪያችን ነው እና ግን ይሄ የተቀመጡት 17 ጎሎች በጣም ትልልቅ በጣም አምቢሽየስ ናቸው። ያው የራሱ ያስቀመጣቸው ነገሮች አሉ፣ ታርጌቶች አሉ፣ ኢንዲኬተርስ አሉ። ሆኖም ግን ሴቶች ላይ ስትመጪ ጎል 5 ላይ እንዴት ናት ኢትዮጵያ የሚለው ነገር አሁንም ብዙ ስራ ይፈልጋል። አሁንም ብዙ መደረግ ያለባቸው ነገሮች አሉ። ስለዚህ ምንድነው ባጭሩ ነው ያሰብኩትኝ መደረግ ያለበት ምንድነው? ለምሳሌ ሴት የህግ ተማሪዎች ስትራቴጂክ ፖዚሽን አላቸው። ፖዚሽናቸው ምንድነው? ነገ ጠዋት የፍትህ ስርዓቱን ጆይን የሚያደርጉት ያ ማለት ያ ስር ነቀል ለውጥ ለማምጣት ከፈለግሽ በህግ በፖሊሲዎች ህግ ሲተረጎም እንዲሁም ሲፈጸም መሰረታዊ የሆኑ እዛ ነገር ላይ ኢንጌጅ አድርጎ የሴቶች ድምጽ መሆን የመቻል እድል አላቸው። ስለዚህ እሱን እድላቸውን እንዲረዱት ዝም ብለው የህግ ተማሪ ሆኖ ማለፍ ብቻ አይደለም። ይሄ ነገር ኦፖርቹኒቲ ነው። ሚሽናቸውን እዛ ላይ ታርጌት አድርገው ብዙ ደግሞ ኢን ሚሊየንስ እደፈራለሁ እጠለፋለሁ የሆነ ነገር ሆናለሁ ብላ ፈርታ ትምህርት ቤት ያልሄደች you know በሚሊዮን የምትቆጠር የገጠር ሴት አለች። የእሷን እድልም ነው ተሸክመው ይሉት እነሱ ያለፉበት ፈተና እንዴት እንዳለው። ስለዚህ እሱን እድል ኢምፕረስ አድርገው ለዛች ሴት ትክክለኛ ድምጽ መሆን መቻል አለባቸው በሚያገኙት ቦታ ላይ እና ሌጋል ፕሮፌሽናልስ ነገር አድርገው ሲሆኑ የዛሬ ሴት የህግ ተማሪዎች ዋጋቸው ከፍተኛ ነው የሚሆነው፣ ሚናቸው ከፍተኛ ነው የሚሆነው። ፖሊሲ ላይ ተጽዕኖ ፈጠርሽ ማለት፣ ህግ ላይ ተጽዕኖ ፈጠርሽ ማለት፣ አፈጻጸም ላይ ተጽዕኖ ፈጠርሽ ማለት ከዛ ያው ቀስ በቀስ ለውጦች ይመጣሉ ማለት ነው። ስለዚህ እሱን ፎርም ያደረኩት ስትራቴጂክ ኢንተርቬንሽን ለማድረግ ነው። የኔትወርኩ አላማ ያው ሀረማያ ዩኒቨርሲቲ ላይ ነው የተመሰረተው። በዚህ አጋጣሚ የሀረማያ ዩኒቨርሲቲ ህግ ኮሌጅ አመራሮች ዶክተር ሪቻርድን እንዲሁም ደግሞ ደሊልን በጣም አመሰግናለሁ ላደረጉልኝ ሁሌም ለሚያደርጉልኝ ቀና ትብብር፣ እንዲሁም ደግሞ የሀረማያ ዩኒቨርሲቲ ጀንደር ዳይሬክቶሬት እንዲሁም ኤቪፒን አመሰግናለሁ ማለት ነው። እና ከአመት በላይ ብዙ ፕሮግራሞችን አካሂደናል። አሁን በቀደም ያየሹ ምንድን ነው ኦፊሻሊ ኢናጉሬት አድርገን ንቅናቄውን በመላው የኢትዮጵያ ዩኒቨርሲቲዎች የህግ ዩኒቨርሲቲዎች ማድረግ ነው። ካደረግን በኋላ ደግሞ ያው ሴት የህግ ተማሪዎች ደግሞ ለሌሎች ዲፓርትመንቶች ግንዛቤ መፍጠር፣ ከዛ እየወጡ በኤሌመንተሪ በሃይ ስኩሎች ላይ ስለ ሴት ልጅ እኩልነትና ስለ ሂውማን ራይትስ ወጥተው ኮሚኒቲ ሰርቪስ የሚሰጡበትን ፕላትፎርም ነው ምናመቻቸው። በዚህ አጋጣሚ ከኛ ጋር ፓርትነር አድርጋችሁ መስራት የምትፈልጉ ትክክለኛው አማራጭ ነው እና ያው ሪች አውት ማለት ነው።
እዚ አሜሪካን ኮርነር በህዝብ ላይብረሪ አሜሪካን ኮርነር ላይ በተለይ ወጣቶች ላይ ብዙ ስራ እየሰራሽ ነው። ምን ምንድናቸው እነዚህ ስራዎች? እሺ አመሰግናለሁ ነጃት። ሶ ይሄ ሬዲዮ አሜሪካን ኮርነር አንዱ ኢትዮጵያ ውስጥ ካሉ አምስት ኮርነሮች መካከል ነው። ሁለት አዲስ አበባ ላይ ያሉ፣ አንድ ጅማ፣ አንድ ባህር ዳር እንዲሁም አንድ መቀሌ ላይ፣ አጠቃላይ ስድስት ከመቀሌ ጋር ማለት ነው። እና አላማው ምንድነው? ወጣቶችን የመብቃት ስራ ነው የሚሰራው። በዋነኝነት የፐብሊክ ዲፕሎማሲ ስራ ነው የሚሰራው በአሜሪካና በኢትዮጵያ ህዝቦች መካከል። እዚህ ቦታ ላይ የተለያዩ ስራዎች ይካሄዳሉ። በዋነኝነት በሳይንስ፣ በቴክኖሎጂ፣ በኢንጂነሪንግ፣ በማትማቲክስ የቋንቋን ክህሎት በማሳደግ፣ በስብዕና ግንባታ፣ የተለያዩ ደግሞ ክሮስ ከቲንግ ኢሹዎች፣ ኢንቫይሮንመንት፣ ጀንደር፣ እነዚህ ጉዳዮች ላይ እንዳለ የሃይ ስኩል ልጆችን፣ የኤሌመንተሪ ተማሪዎችን፣ የዩኒቨርሲቲ ተማሪዎችን እንዲሁም ደግሞ የከተማው የሚፈልጉ ማንኛውም ሰው መጥቶ እዚህ ቦታ ላይ ፍሪሊ ያሉ ዘመኑ የደረሰባቸውን ቴክኖሎጂዎች በየጊዜው ይገዙልናል። ያው በኤምባሲው 3D ፕሪንተርን ጨምሮ ድሮንን ጨምሮ የተለያዩ መጽሐፍቶች አሉ። ኮዲንግ፣ ሮቦቲክስ፣ ዩኖ ዘመኑን የጠበቁ ላፕቶፖች እንዲሁም ደግሞ ነፃ የኢንተርኔት አገልግሎት፣ እነዚህ ሁሉ በነፃ እዚህ በመምጣታቸው ብቻ የሚያገኟቸው ነገሮች ናቸው። ከዚህ በተጨማሪ ደግሞ ስልጠናዎችን እንሰጣለን በነፃ በጣም በበቁ ባለሙያዎች፣ ኢትዮጵያውያን እንዲሁም የውጭ ሀገር ዜጎች ሊሆኑ ይችላሉ። ከሀገር ውስጥም ከሀገር ውጭ ኢንቫይት እያደረግን ስልጠና እናሰጣለን። እንዲሁም ደግሞ ዩናይትድ ስቴትስ ላይ ያሉ የትምህርት እድሎች ቤስ ኤጁኬሽን ፕሮግራሞች አሉ፣ ለግራጁዌቲንግ ለአንደርግራድ እንዲሁም ደግሞ የተለያዩ እድሎች ያሊን ጨምሮ ያሉ በአሜሪካ መንግስት ስር ያሉ የትኛውም ኦፖርቹኒቲዎች በእኛ በኩል መረጃውን እንሰጣለን። ወጣቶችን የምናበቃበት ቤት ነው። በጣም ትልቁ ሪሶርስ ነው። ሙሉ የድሬዳዋ ሰው እንዲገነዘበው የምፈልገው ቤቱ ከተመሰረተ ኦልሞስት 2014 ላይ ነው በፈረንጆች። ነገር ግን በሚገባው ልክ ጥቅም ላይ እየዋለ አይደለም። ግን አሁን ላይ ያው በዚህ አጋጣሚ በጣም ላመሰግን የምወደው አቶ ሚካኤል የባህልና ቱሪዝም ኃላፊ እያደረገልን ያለው በጣም ቀና ጥበብ ፕሮጀክት ትራማይል ሄዶ ከኛ ጋር ብዙ ነገሮችን እያገዘን ያለው በጣም በጣም ነው የምናመሰግነው በዚህ አጋጣሚ። እንዲሁም መስተዳድሩንም ጨምሮ አቶ ከድር ጀዋድን መጥተው ጎብኝተውት ነበር ከዚህ በፊት ዲስከስ አድርገናል። እና ይህ ልጆች የሚታነጹበት የሚያድጉበት ቦታ ነው። በተለይ ዛሬ ላይ እንደሰማነው ሁላችንንም የሚያስወቅስ ታሪክ ጽፈን ያለፍ ነው። ምንድነው ልጆቻችን ብዙዎቹ ወድቀውብናል አይደለ? ዩኒቨርሲቲ መግቢያ ፈተና። ስለዚህ ሁሉም የልጆቹ ጥፋት አይደለም። ሁሉም ሰው የቤት ስራውን አልሰራም፣ ችግር አለ ማለት ነው። ስለዚህ በየቦታ ያሉ ሪሶርሶችን ዩቲላይዝ አድርገን ልጆቻችን ለትምህርታቸው ሲሪየስ እንዲሆኑ ለዓላማቸው ሲሪየስ እንዲሆኑ ትምህርት ላይ በቃ ፌል አደረግን ማለት እንደ ሀገር ፌል አደረግን ብዬ ነው ማስበው። ስለዚህ ምን እናደርጋለን? እነዛ ልጆች ኮች ማድረግ፣ ሜንተር ማድረግ፣ ስብዕናቸውን መገንባት እንዲሁም በሚፈልጉት ዘርፍ በኢኖቬሽኑ፣ በሳይንስ፣ በቴክኖሎጂ ላይ መጥተው ኢንጌጅ አድርገው እንዲሰለጥኑ ፕራክቲስ እንዲያደርጉ በዚህ ሰዓት ላይ በእኩል ደረጃ አሜሪካ ሀገር ላይ ያሉ ልጆች የሚጠቀሙባቸው ሪሶርሶች እዚህ ያሉ ዘመኑን የጠበቀ ማለት ነው እና መጽሐፍቶች አሉና መጥተው ሳይበዙ አሁን ላይ እንደውም ወይ የፊታችን ቅዳሜ ላውንች የምናደርገው ክለብ አለ። ከድሬዳዋ ትምህርት ቢሮ ጋር በመሆኑ እየሰራን ያለው ስራ አለ። ስራው ምንድን ነው? የህዝብና የመንግስት ትምህርት ቤቶችን የሚያገናኝ የጋራ ፕላትፎርም የለም። እንደ አይስላንድ ነው የሚወጣ፣ አይተዋወቁ፣ ሲስተሙም የትምህርት ጥራቱ ሁሉ ነገር ይለያያል። ስለዚህ እኛ ምን አሰብን? በኮርነራችን እና በትምህርት ቢሮ ፋሲሊቴት አድራጊነት የጋራ የሃይ ስኩል ክለብ ፈጥረን ስትራክቸር ያለው ልጆቹ በተለያየ ጉዳዮች ላይ በጋራ መጥተው ስራዎች እንዲሰሩ፣ ፕሮጀክቶች እንዲሰሩ፣ እርስ በርስ ኤክስፒሪየንስ ሼር እንዲደራረጉ፣ ማህበረሰብ አገልግሎትን በዛው እንዲለማመዱ፣ በየሳምንቱ እንደዚህ እንደ ሁኔታው ከተማችን ላይ ያሉ ነገሮች ላይ ኢንጌጅ እንዲያደርጉ የሚያቀራርብ ይሄ የአንድነት መንፈስን የሚያመጣ ነገር የመፍጠር ሂደት ላይ ነን። ወደ 10 ትምህርት ቤቶችን አሁን እናሳትፋለን። ቅዳሜ ዕለት ላውንች አድርገን የካፓሲቲ ቢልዲንግ ትሬኒንግ እንደሚኖረን እንግዲህ ፕሮግራም ይዘናል ማለት ነው። ስለዚህ በአጠቃላይ ምንድነው ቤቱ የሚሰራው ስራ ይህንን ነው። ወጣቶችን ማብቃት ነው፣ በነፃ ነው፣ የቮለንቲር ስራ ነው የምንሰራው እዚህ ቦታ ላይ። ስለዚህ ጥሪ ማድረግ የምፈልገው ምንድነው እውቀቱ አለኝ ማካፍለው ነገር አለኝ የሚል ለማንኛውም ሰው ቤቱ ክፍት ነው። መታችሁ ህብረተሰባችሁ ማገልገል ትችላላችሁ፣ ወጣቶች ላይ ኢንጌጅ ማድረግ ትችላላችሁ። የዩኒቨርሲቲ መምህራን፣ የሃይስኩል መምህራን፣ የከተማ ነዋሪዎች፣ የተለያዩ ሲቪል ሰርቪስ ላይ የሚሰሩ ሰዎች እውቀት አለ። አብሮ የሚያመጣ ፕላትፎርም ነው የጠፋው እና ይሄ ቤት አለላችሁ ለድሬዳዋ። ስለዚህ ኑ ልጆቻችንን እናግዝ፣ እናንጻቸው። እንግዲህ የምንፈልጋትን አይነት አገር ለመስራት ለወደፊት ማለት ነው የሁላችንም ድርሻ ስለሆነ ማለት ነው። ለዛም ደግሞ እኛ ለምትሰሩት ስራ እውቅና የምንሰጥ መሆኑ በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ ዘቢባ፣ ወደ መጨረሻው ጥያቄ ደርሰናል። እንግዲህ በጣም ብዙ ስራ ነው እየሰራሽ ያልሽው። እንግዲህ እናትነት አለ፣ መምህርት ነሽ፣ እንደገና የበጎ ፈቃዱ አለ። በጣም ብርቱ ሴት ነሽ። በጣም ከቴክኖሎጂ ጋር ደግሞ ቁርኝት እንዳለሽ ነው የምታስታውቂው። አብዛኛው ኔትወርክሽ ኦንላይን ነው። እንዴት ነው የምትጠቀሚው? ወጣቶች ይህንን ለበጎ ነገር መቀየር እንዴት ነው የሚችሉት? ምክንያቱም አንዱ ተጽዕኖ የሚፈጥርብን የቴክኖሎጂ አጠቃቀም ላይ ነው።
ስለዚህ ትንሽ እንድትይን ነው። እሺ አመሰግናለሁ። በጣም ቆንጆ ጥያቄና ወቅታዊ ጥያቄ ነው። ወንት ያነሳሽው ነጃትዬ፣ ያው በመጀመሪያ ዘመናችን የዲጂታል ዘመን ነው። እዛ ትራንስፎርሜሽን ላይ ነው ያለ ነው። አቮይድ የምናደርገው ነገር አይደለም። በጣም ጥሩ ነገር ነው ዲጂታል ቴክኖሎጂ። ጥሩነቱ መጥፎነቱ የሚወሰነው የሰውየው ውሳኔ ላይ ነው። እያንዳንዳችን የያዝነው ስልክ ማለት ፈንጂ ማለት ነው። እኔ በዛ ነው የምመስለው። የሆነ ነገር ብለሽ አገር ማወቅ ትችያለሽ፣ የሆነ ጥሩ ነገር ብለሽ ደግሞ የሆነ ሰው ማስተማር መቀየር ትችያለሽ። እኔ በጣም ጠቅሞኛል። ሶሻል ሚዲያን የምጠቀመው ለስራዬ ብቻ ራሴን የምሰራውን ስራ ለማሳወቅ። ስለዚህ ምንድን ነው ሶሻል ሚዲያን ጨምሮ አጠቃላይ የኢንተርኔት ዓለሙን መጠቀም በጣም ጥሩ ነው። ከዛም ውጭ መሆን አንችልም። ነገር ግን ለሚያለማኝ ነገር ነው የምጠቀመው ወይስ ለማጥፋ ራሴንም እንዲሁም ደግሞ ማህበረሰቤን አገሬን ለሚጎዳ ነገር ነው የምጠቀመው የሚለው የሰውዬ ውሳኔ ነው። ስለዚህ ውሳኔውን ሰው መፈተሽ አለበት። ሁሉም ሰው አቅም አለው። የሚያዝናት ስማርትፎን ቤታችን የሆነች ቦታ ተሸጉጠን ቁጭ ብለን የሆነ ነገር መፍጠር እያየንም ነው በተግባር ማለት ነው። ሀገራችን ላይ ምናህል ቀውሶች እየፈጠረብን እንዳለ ማለት ነው። ስለዚህ ኮንሽስ መሆን መቻል አለብን። ሌላው አጠቃቀማችን ላይ ብዙ አጓጊ ነገሮች አሉት ሶሻል ሚዲያ። ሁላችንም እንዲሁም አንዳንዴ እኛንም ያባብለናል። ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም አበዛዛቸው ላይ ማት ናቸው። እኔ ውስኑ ላይ ነው የምጠቀመው በእርግጥና ያው የማዝናናት ባህሪ ያለው ነገር ግን ዲስፕሊን መሆን መቻል አለብን። አዎ የሆነ ሴሪየስ ስራ እንስራ፣ ከዛ በመሀል ደግሞ ዘና ማለት ይፈልጋል ጭንቅላት የተወሰነ ልጆች በተለይ መክረው ማለት ነው አዋቂዎችን ጨምሮ በየመስሪያ ቤቱ ያላችሁ እና ዘና ካለ በኋላ ቁም ነገር ዞሮ ዞሮ ቀኑ ሲያልቅ ምንድን ነው ኢንቨስት ያደረኩት ዛሬ ቀኔ ላይ የሚለው ነገር ላይ መልስ መስጠት አለብን ለልቦናችን። ብዙዎቻችን መቀየር፣ ብዙዎቻችን ጥሩ ኑሮ መኖር፣ ብዙዎቻችን የተሻለ ሰው መሆን እንፈልጋለን፣ ግን ጊዜያችንን ለተሻለ ነገር አናውልም። ሁለቱ ይምታታል። ስለዚህ ሶሻል ሚዲያ አንዱ ፈተና እየሆነ ነው። ብዙ ሰዎች በቃ ጊዜያቸውን በጣም ዌስት እያደረገባቸው ያለ ነገር። ለስራ ሲባል ጥሩ ነው፣ ስራሽ ከዛ ጋር ሊንክድ ከሆነ ማለት ነው። ግን ካልሆነ በጣም ጊዜን የሚበላ ጉዳይ ነው። ጊዜ ማለት እድሜ ነው። እየተቀነሰብን ነው ወደኋላ የምንሄደው እንጂ ወደፊት እንትን የሚል ነገር የለም። እና ኮንሽስ መሆን መቻል አለብን። ልጆቻችንን የስማርትፎን አጠቃቀማቸው ነው የሚጠቀሙት ምንድነው የሚያዩት የሚለውን ነገር እቪን ህጻናትን ጨምሮ ማለት ነው። ዛሬ ዋይፋይ በየቤቱ አለ። አጠቃቀማቸውን የሚያዩትን የሚከፍቱትን ቪዲዮ መዘናጋት መቻል የለብንም። ምክንያቱም ልጆች በብዛት የሚያዩት ነገር ውጤት ስለሆኑ ከምትነግሪያቸው ይልቅ የሚያዩትን ነገር ነው የሚሆኑብሽ። ስለዚህ አሁን የኔ ልጅ በምታያቸው ቪዲዮዎች መሰረት አንዳንዴ ካራክተሩ ሲቀያየር አያለሁ፣ ከዛ አስቆማለሁ። ኮንሽስ ስትሆኝ ማለት ነው። ስለዚህ ሁላችንም ልጅ ያደረገን ይመስለኛል ሶሻል ሚዲያው እና ለራሳችንም መግራትና መስመር ማስያዝ መቻል አለብን። ወጣቶች እንዳትሸወዱ፣ ፕሪሸስ ታይማችሁን በሶሻል ሚዲያ ቤስት አታርጉ። ሎንግ ወይ ቱ ጎ እና ቁም ነገር እየሰራችሁ ፓራለሊ የሚገባውን ነገር አድርጉ እንጂ ሙሉ ለሙሉ እዛ ውስጥ አትስመጡ። ሲቀጥል የኢንተርኔት ዓለም በጣም በእውቀት የበለጸገ ብዙ ነገር ትምህርት ቤት መሄድ ሳይጠበቅብሽ ብዙ ነገሮች የምታውቂባቸው እድሎች አሉ። ኦንላይን ኮርሶችን መውሰድ ለምሳሌ ብን የሃይስኩል ልጆች ከአሁን ደረጃ ጀምራችሁ ዩኒቨርሲቲ ተማሪዎች እንዲሁም ሌሎችም 30 ደቂቃ አንድ ሰዓት የሚወስዱ ወይም 3 ቀን ወይ 3 ወር የሚወስዱ ኮርሶች አሉ። እዛ ላይ አሴት ነው ቢውልድ የምታደርጉት። ነገ ለሆነ ነገር ብትወዳደሩ የማይገናኝ ነገር ምንም ነገር የለም። ይሄ ኤሪያ ይኔ ፊልድ አይደለም አይገናኝም አትበሉ። ደስ ካላችሁ ውሰዱት። እውቀት ምንም ጉዳት የለውም። ሰምዴ ለያ ነገር በመውሰድ ብላችሁ ሜንሽን የምታደርጉበት እና ተወዳዳሪ ያደረጋችሁ ነገር ልታገኙ ስለምችሉ ኦንላይን ፍሪ ኮርሶች አሉ። ለምሳሌ ያሊ ጨምሮ የሚሰጣቸው ያንግ አፍሪካን ሊደርሽፕ ኢኒሽቲቭ ያው ነፃ የሆነው ለእኛ ነው እንጂ ኢንቨስት የሚያደርግበት ዩኤስ ገቨርንመንት ነው። እንደገና ደግሞ ኮርሴራ የሚባሉ አሊሰን የሚባሉ የተለያዩ ኦንላይን የሆኑ ኮርሶች አሉ። ሰርቲፊኬት ኦፈር ያደርጋሉ። እሱ አሁን እንዳንዴ ሲቪ አካል ስለሚሆን ጭምር ከእውቀቱን ባሻገር እዛ ላይ ኮንሽስ እንድትሆኑ ነው አደራ የምለው። ያልዘራ ነው የምናጭረው፣ ምንም ነገር የለም። ሰው ዛሬ ያስቀመጠው ነው ነገ ጠዋት መዘርዘር የሚችለው። ስለዚህ ዛሬያችሁን በደንብ አድርጋችሁ እንግዲህ ተጠቀሙት ለማለት ነው። ዘቢብዬ፣ በእኔ በኩል ጥያቄዎቼን አጠናቀቅ ያለው ምናልባት አልጠቀስኩትም፣ ግን ይጠቅማል የምትይው ነገር ካለ መጨረሻ ላይ ላንቺ ልጋብዝሽ። እሺ፣ አመሰግናለሁ። በጣም ኢምፖርታንት ነገር ማንሳት የምፈልገው ምናልባት እንደ በአንጻራዊ ሴቶችም ወንዶችም የራሳቸው የሆነ የማህበረሰብ ሮል አላቸው። ቻሌንጆች አሏቸው፣ ኦፖርቹኒቲዎችም አላቸው። ሁለቱም ጾታ ላይ ቻሌንጅም አለ፣ ኦፖርቹኒቲም አለ። እኔ ማስተላለፍ የምፈልገው መልእክት ምንድን ነው? በመጀመሪያ ደረጃ ሴቶች እኔ ስለወለድኩ፣ እኔ እናት ስለሆኑ፣ እኔ እንዲህ ስለሆኑ፣ በቃ ስራ በዛብኝ አልቻልኩም አትበሉ። ጊዜያችሁን በትክክል ማኔጅ አድርጉ። 24 ሰዓታችሁ ምንድን ነው? የሴት ልጅ ሚና ፕሮዳክቲቭ እና ሪፕሮዳክቲቭ ነው ይባላል፣ አሁን ላይ ማለት ነው። ለምሳሌ እኔ ቤት ውስጥ አሁን ዛሬ ብትጠይቂኝ ጠዋት ቁርስ ምንድነው ምሳ ሰርቼ ምን ብዬ ነው የመጣሁት አንቺን ለማግኘት፣ ሌሎች ደግሞ አክቲቪቲዎች እንዳሉ ሆኖ ማለት ነው። እና መሆን ይቻላል። ሴትነት የእውነት የሰጠን ጸጋ ገራሚ ነው። መልቲታስክ ነን በባህሪያችን በተፈጥሯችን፣ እና እሱን ኢምፕሬስ ማድረግ መቻል አለብን። አንድ ነገር
ነው ብዙ ነገር ባንድ ጊዜ ማሰብ መስራት የሚቻል ተስጧለን። ስለዚህ ይሄ ያለው ረዳለው ብዙ ፈተናዎች አሉ ከቤት ውስጥ ጀምሮ you know ምናልባት የትዳር አጋራችን ምን አይነት ነው ያሳደገን እናት አባት ማህበረሰቡ የሚሰጠን ድምጽ ምንድነው ሴት ላይ ያለው ነገር እሱ ሁሉ ነገሮች አሉና የማይመቸውን ኢንቫይሮመንት ወደሚመች በመቀየር ስኬት ማለት እናትነት ብቻ አይደለም by the way ስኬት ማለት አንዱ የተፈጥሮ ትልቅ ጸጋ ነው በምንም የማይካስ ነው ሆኖም ግን ምድር ላይ ስንመጣ መውለድ ማንንም ይወልዳል ኦኬ እንስሳትም ይወልዳሉ ያሳድጋሉ አይደለ ስለዚህ ያንን ስራ ነው የምንሰራው እንደ ሰው መሆናችን ማለት ነው ግን ደግሞ ከዛ ባለፈ ዓለም ላይ ሚና ያለው ነገር ምን እየሰራው ነው እንደዛ ስል ምናልባት የመጀመሪያው አባባሌ ላይ ልጅ አሳድጎ ለውም ማድረግ ማብቃትም አንዱ ሚሽን እና ትልቅ ነገር ነው ያው እንትን አድርጎ ለያዙት እናቶች ማለት ነው ግን ከዛ በላይ መሆን ይቻላል አንቺስ ምን ሰራሽ አያንቺው ቀጥ ሴት ነው የሚውለው you know ምክንያቱም ፓክድ ነው ሁሉም ሰው ሲፈጠር ስለዚህ ማድረግ መሆን ይቻላል እረዳለሁ እኔ በራሴ የምኖረው ህይወት ስለሆነ ሚስት ነኝ እናት ነኝ ጉርብትና አለ ብዙ ነገሮች አሉ በሴትነት ማለት ነው ውጪ ላይ ኮምፕሊሽ ማድረግ ፈልጋለሁ ሆኖም ግን ይሄ ሁሉ ነገር ሲሆን you know ሴትነቴ ብለሽ ወደ ኋላ መቅረት መቻል የለብሽም ያ ሁሉ ግን ሲሆን በኔ ህይወት ውስጥ በጣም ትልቁ ድርሻ የሚወስደው ባለቤቴ ነው አቶ ስንታየው አየለ አቶ ይወር ነው ዛሬ በጣም ባይያገል በጣም ነው ማመሰግነው በጣም ለሚያደርግልኝ ድጋፍ በጣም በቃ ፑሽ ነው የሚያደርግልኝና አንቺ ሁንልሽ አይዞሽ ብሎ ወደፊት ሚስቱን የሚያበቃ የሚያበረታ እግዚአብሔር በዛ በጣም ባርኮኛል በጣም እድለኛ ነኝ እና ወንዶችም አደራም ብለው ነገር ምንድነው ሴቶቻችሁ ከበረቱ ወይም ደግሞ የትዳር አጋሮቻችሁ ሴቶች ከበረቱላችሁ የነሱ ሰክሰስ የናንተም ሰክሰስ ነው የነሱ መሻሻል ለናንተም ቤት ስለሆነ በለጠችኝ ያለለጠችኝ የሷ ገቢ ምንድነው ምንድነው የሚለው አይደለም ሂሳብስ መውጣት ያለበት ሚስቶቻችሁ በእናንተ ነው የሚታዩት እናንተ የተሻለ ሰው የተሻለ ባል ከሆናችሁ የተሻለ ሚስቶቻችሁም ደና ሲሆኑ አሃ እሱ ሚስት ናት እኮ ይባላል እናንተና ግፉ ሰፖርት አድርጉ ቤት ውስጥም ደግሞ ስትገቡ ያው ቀያይሮሽ ርጥቁጭ ሳይሆን ምን ላግዝሽ ምን ልርዳሽ ብላችሁ አይዞሽ በርቺ የሚለውን ነገር ምን ችሏትን ነገር ብዙ ላይሆን ይችላል ያው ሰው ያደግንበት መንገድ ያው ብዙ ወንድ ልጅ ልብሱን እንኳን አጣጥፎ ማስቀመጥ ላይ ይችላል ነገር ግን በልምምድ ይመጣል ያ በልምምድ ነው የሆነው ይሄን በልምምድ መቀየር ይችላልና በእርግጥ ለውጦች አሉ አሁን ያሉ ባሎች በጣም አጋዥ ሰፖርቲቭ ናቸው ብዙዎቹ ግን በቃ ኢንቴንሽናሊ ሆን ብላችሁ አስባችሁበት ድጋፍ ለመስጠት አሁን ላይ እኔ ውጪ ወሰረቼ ስጋባ ይደክመኛል ለም ሰው ነኝ ድሮ የቤት መቤት ብቻ ነሽ ኮክ ታረጋለሽ ምናምን በቃ አሁን ግን ውጪ ዳክረሽ ቤት ስትገቢ ደግሞ ሲደክምሽ እሱም ደግሞ ሲመጣ ያንን በርደን እኩል ሼር ማድረግ መቻል አለበት ለነገ የተሻለ ላይፍ የተሻለ ፍቅር የተሻለ ትዳር ጭምር እንዲሆን ማለት ነው ይሄንን ነው ምለው በተረፈ ያው ድሬም በጣም ነው የምወዳት ምንም እንኳን ያሰላለች ቢሆንም ድሬዳዋ ኦልሞስት 10 አመት አካባቢ ኖር ያለው ብዙ መልካም ነገሮች ሆኖልኛል በጣም የምወደው ከተማ ነው ስለዚህ ድሬም ብዙ ሰዎችን በጣም ነው የምወዳቸው ስለምታከብሩኝ በጣም ነው የማመሰግነው እንግዲህ አብረን ሰርተን ድሬያችንን እንቀይር ነው ማለት ነው ምንም ከዛ ወደ ሰላም እንሄዳለን በጣም ነው የምናመሰግነው ዘቢብዬ በጣም ደስ የሚል አስተማሪ የሆነ ቃለ ምልልስ ነው ያደረግነው እጅግ በጣም እናመሰግናለን ለዚህም ነው ለአንቺን ለማግኘት እየተቸገር ነው እንግዲህ በብዙ አጣቂጫ ችግር የለው እኛም አለቀቅንሽም እጅግ በጣም እናመሰግናለን በተመልካቾቻችን ስም እጅግ በጣም ነው የምናመሰግነው እንግዲህ በሌላ ስራሽ የምንገናኝ ነው የሚሆነው አንድ ደሞ ላውንች ያደረግሽው ያለው ስራ አለ እሱም በሌላ ስራ የምንመጣበት ነው የሚሆነው ሰፊ ስለሆነ ነው አሁን እዚህ ጋር እንጠቅሰው ሰርፕራይዝ ነው መገናኘታችን አይቀርም አንቺም ትጨርሻለሽ ማለት ነው ውድ የፕሮግራማችን ተከታታዮች የብርቶችን ፕሮግራም ነበር እስካሁን ስትከታተሉት የቆያችሁት ከዘቢባ ሙሰማ ጋር እንግዲህ እጅግ በጣም ትልቅ የሆነ አስተማሪ ፕሮግራም እንደሆነ ተስፋ አደርጋለሁኝ እናንተም ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ እንግዲህ በከተማችንን በርበር እያደረግን እንደዚህ አይነት አራያ የሚሆኑ ሴቶችን ወደ እናንተ እያደረስን ነው የምንገኘው በቀጣይም እንደዚሁ በተመሳሳይ የምናደርስ ነው የሚሆነው ዘቢባን በተመልካቾቻችን ስም እጅግ አድርገና አመሰግናለን የዛሬው የብርቶቹ ፕሮግራም ይሄን ይመስል ነበር ሳምንት ደግሞ በሌላ የምንገናኝ ነው የሚሆነው ፕሮግራሙን አዘጋጅቼ ያቀርብኩላችሁ ነጃት ተገኔ በካሜራ አብዱላሂ መሐመድ አብረናችሁ ነበርን መልካም ጊዜ ይሁንላችሁ